ሰላም ጤና ይስጥልኝ የተወደዳችሁን የተከበራችሁ የያኛ ቲቪ ቤተሰቦቻችን ከዛሬ አራት ወር በፊት የተፈጸመውን አሰቃቂ የወንጀል ድርጊት የአማራ ክልል ፖሊስ ኮሚሽን ባደረገው የተጣራ ምርመራ የደረሰበትን ውጤት እነሆ በትላንትናው እለት እንዳሳወቀን እኛም መረጃውን አጠናክረን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ በባህር ዳር ከተማ ቀበሌ 14 በተለምዶ ፍኖተ ጀርባ እየተባለ ከሚጠራው ስፍራ አካባቢ ተከሳሽ ስራ ደጀን ህፃናትን በእምነት እንድታሳድግ በአንድ ቤት ውስጥ በቤት ሰራተኝነት ተቀጥራ ከወላጅ እናታቸው ተነጥለው የእናት ፍቅር ናፋቂ የሆኑ የሰባት የአስርና የአስራአራት አመት እድሜ ያላቸውን ሶስት ህጻናት እንድትንከባከብ ከወላጅ አባታቸው ጋር ተስማምታ ለሶስት አመታት አብራቸው ቆይታለች ጉድና ጅራት ከወደኋላ ነው እንዲሉ ነሐሴ ቀን ይችሁ ተከሳሽ ስራ ደጀን ቧርቀውና ሩጠው ባልጠገቡ ክፉውን ከደጉ እንኳን በቅጡ በማይለዩ በእነዚህ እንቦቅቅላ ህጻናት ላይ የፈጸመችው የግድያ ወንጀል የሰማውን ሁሉ ያስደነገጠና በቁጭት ያንገበገበ ድርጊት ነበር ፖሊስና የህግ አካላት እንደሚገልጹት የምርመራ መዝገቡም እንደሚያመለክተው ከወላጅ እናታቸው ጋር ተለያይተው ኖረው ከአሰሪ አባታቸው ጋር የተፈጠረ አለመግባባትን ለመበቀል ስትል ከትምህርትና ጨዋታ በቀር ስለምንም የማያውቁ የ አሰሪዋ ልጆች ላይ የጭካኔ ድርጊትን ፈጸማለች የወንጀል መርማሪ ፖሊስ ዋና ሳጅን ማሩ አብዬ የተከሳሿን ቃል በሚቀበሉበት ጊዜ ያደረጉትን የቃላት ልውውጥ ሲናገሩ እንዲህ ብለዋል ተከሳሿ ወንጀሉን መፈጸሟን አምናለች የገደልኳቸው የአይጥ መርዝ በበሶ አድርጌ ሰጥቻቸው ነው ይህንንም ያደረኩበት ምክንያት አቶ ተስፋሁን አገባሻለሁ እያለ ሲያታልለኝ ከቆየ በኋላ ሌላ ሴት እንደያዘ ስለሰማሁ ነው ብላለች ከልጆቹ አባት አቶ ተስፋዬ ጋር የፍቅር ግንኙነ ነት እንዳላቸው የምትናገረው የወንጀሉ ፈጻሚ ስራ ደጀን ከልጆቹ አባት ጋር ግንኙነት እንዳላቸው ና የአምስት አመት ወሊድ መቆጣጠሪያም እንዳስቀበረላት እንዲሁም እንደሚያገባት ተስፋ ይሰጣት እንደነበር ከዚህ ተነስታም ይህንን አጸያፊ ወንጀል እንደፈጸመች ዋና ሳጅን ማሩ አብዬ ተናግረዋል እንዲሁም በባህር ዳር ከተማና አካባቢዋ ፍትህ መምሪያ የመደበኛ ወንጀል ጉዳዮች የስራ ሂደት አስተባባሪ አቶ ሀብታሙ አዲስ እንደተናገሩት ተከሳሿ አቶ ተስፋዬ እኔ በፈለግኩት መንገድ መንገድ አልሄደልኝም እኔን አገባሽ ብሎ ተስፋ ሰጥቶኝ ሌላ ሰው ሊያገባ እንደሆነ ስሰማ በዚህ ተበሳጭቼ ነው ይህንን ድርጊት የፈጸምኩት ማለቷንና የወንጀሉ አፈጻጸም ነሐሴ ዘጠኝ ከምሽቱ አስራ ሁለት ሰዓት ሲሆን ተከሳሿ አሰሪዋ አቶ ተስፋሁን ለአይጥ መግደያ ገዝተው ባስቀመጡት የአይጥ መርዝ በሶ አበስብሳ ከመርዙ ጋር በማዋሃድ እንደ መቅሰስ በእጆቿ ጨበጥ ጨበጥ አድርጋ በማቅረብ ውጪ ተጫውተው ቆይተው ሀገር ሰላም ብለው እጃቸውን ታጥበው መቅሰሳቸውን ለመብላት ወደ ቤት ገብተው ለማዕድ ተዘጋጅተው ለተቀመጡት ልጆች በአይጥ መርዝ ለውሳ ያሰናዳቸውን በሶ ተሰጣቸዋለች እነሱም ከትምህርት መልስ በጨዋታ አምሽተው እርቧቸው ስለገቡ ረሃባቸውን ለማስታገስ የሰጠቻቸውን በመርዝ የተለወሰ በሶ እንክታድርገው ይበላሉ ለካ ሞት ተደግሶ ጠብቋቸው ኖሯል የተመረዘው ምግብ ወደ ሰውነታቸው ገብቶ በእጅጉ ያሰቃያቸው ህጻናቱ ከነፍሳቸው ጋር በመታገል ህመማቸውን መቋቋም እንዳቃታቸው የሚገልጹበት የሲቃ ድምፅ እያሰሙ ቢያነቡም በሰዓቱ ቅርብ ያለ ጎረቤት እንኳን ደርሶ ወደ ህክምና ተቋም እንዳይወስዳቸው በሩን ቆልፋ ነፍሳቸው ከስጋቸው ተላቃ ህይወታቸው እስኪያልፍ ድረስ በመጠባበቅ ለህልፈት ዳርጋቸዋለች ውለው ካደሩ በኋላም ቤቱ ሲከፈት ሰራተኛዋ ጎጂ በመምሰል ከሟች ህጻናቱ ጋር አብራተኝታ ተገኝታለች ነገር ግን በአካባቢው ነዋሪዎችና በህክምና ባለሙያዎች አማካኝነት ወዲያው በሁለት ልጆች ግድያ ተጠርጥራ በቁጥጥር ስር መዋሏን የባህር ዳር ከተማና አካባቢዋ ፍትህ መምሪያ የመደበኛ ወንጀል ጉዳዮች የስራ ሂደት አስተባባሪ አቶ ሀብታሙ አዲስ ተናግረዋል አክለውም ይህንን በመርዝ የተለወሰ ምግብ ከሰጠቻቸው በኋላ ወዲያው ሌላ ምግብ ሰጥታቸው አንዱ ተጎጂ ህፃን እንዳስመለሰውና ነገር ግን ለአባቴ ደዊ በሚላት ጊዜ አሁን መሽቷል አይመጣም በ ማለት እንዳስተኛቻቸው በኋላም ቤቱን በውስጥ በመቆለፍ በማግስቱ ነሐሴ አስር ቀን እስከ ቀኑ ዘጠኝ ሰዓት ድረስ ያከራያቸው ሰዎችም ሆኑ ሌሎች ጎረቤቶቻቸው እየመጡ በሚጣሩና በሚያንኳኩ ጊዜ ያልሰማች በመምሰል ልጆቹ ህይወታቸው እስኪያልፍ ድረስ ውላለች እንዲሁም ስልክ ደውለው ድረሱልን እንዳይሉ እንኳን የታላቅየውን ልጅ ስልክና የራሷን ስልክ ከፍራሽ ስር በመደበቅ እንዳይደውሉ አድርጋ ሞታቸውን ስትጠባበቅ መዋሏን ተናግረዋል ነገር ግን ወደ የአስር ሰዓት አካባቢ የጎረቤት ሰዎች በሩን በኃይል በሚያንኳኩበትና በሚጣሩበት ጊዜ የሆነ ድምፅ ይሰማሉ ይህም የመጨረሻዋ ልጅ የእርዳታ ጥሪ ነበር በኋላም በቤቱ አከራይ ትርፍ ቁልፍ ይሰጣቸውና ቤቱ ይከፈታል በዚያን ጊዜ አንደኛው ልጅ አላዛር ተስፋሁንና ሌላኛውም ናሆም ተስፋሁን የተባሉት ሁለቱ ህጻናቶች ህይወታቸው አልፎ እንዲሁም ህፃን ና ደግሞ ከፍተኛ የሆነ ጉዳት ደርሶባት በአካባቢው ህብረተሰብ ይገኛሉ ከዚም ወደ ህክምና ተቋም ይወሰዳሉ ሰራተኛዋም የተጎዳች በማስመሰል ከነሱ ጋር ተኝታ ነበር ነገር ግን በህክምናም ለማረጋገጥ እንደተቻለው ምንም አይነት ጉዳት አልደረሰባትም የሟቾችና የተጎጂ ህጻናት እናት የሆኑት ወይዘሮ ኤልሳቤት ጸጋዬ እንዳሉት ከህጻናቱ አባት ጋር ከ25 ዓመት በላይ በትዳር አብረው ቆይተው ሶስቱንም የአብራካቸው ክፋይ ልጆቻቸውን አፍርተዋል የኋላ ኋላ በመካከላቸው በተፈጠረው አለመግባባት ምክንያት ተለያይተው እንደ እንደናት ልጆቻቸውን ራሳቸው እንዲያሳድጉ ቢሰጡም አቅማቸው ስላልፈቀደ በአባታቸው እንዲያድጉ መደረጉን ያስረዳሉ አክለውም ለሶስቱ ልጆች ማሳደጊያ የሚሆን ተቆራጭ ብር እንዲሰጣቸውና እናትየው ልጆቹን ራሳቸው ጋር ወስደው እንዲያሳድጉ ቢጠይቁም አባት ከ ሺ ብር በላይ ለመስጠት ፍቃደኛ አለመሆናቸውንና ይህንኑ ጉዳይ ለማስፈጸም ፍርድ ቤት በመመላለስ ይግባኝ ላይ ሳሉ እንዲህ ባለ አሰቃቂ ወንጀል ልጆቻቸውን እንዳጡ ይናገራሉ የተወደዳችሁ አድማጭ ተመልካቾቻችን እንዲህ አይነቱ ድርጊት ሲፈጸም ለመጀመሪያ ጊዜ አይደለም ከዚህ ቀደም ብዙዎችን እምባ ያራጨና የብዙ ኢትዮጵያውያንን አንጀት ያሳረረ ከንፈራችንን በቁጭት ያስነከሰ አሰቃቂ ወንጀል በተመሳሳይ ሁኔታ መፈጸሙ የሚታወስ ነው ታዲያ ከዚህ ቀደምም እንዲሁ ሁለት ህጻናትን አንዷን በቢላ አንገቷን በመቁረጥ ሌላኛዋን አፍና በመግደል ህይወታቸው እንዲያ እንዲያልፍ ያደረገችው የቤት ሰራተኛ ለዚህ አሰቃቂ ወንጀል ያነሳሳትን ምክንያት ስታስረዳ የልጆቹ አባት የቤት ሰራተኛዋን አገባሻለው የሚል ተስፋ ሰጥቷት እንደነበር እና በኋላም ሀሳቡን እንደቀየረ በመስማቷ ተናዳ የፈጸመችው ወንጀል መሆኑን ተናግራለች የዛሬውም ዜና የወንጀል አፈጻጸሙ ይለያይ እንጂ እንደ ምክንያት ያቀረቡት ታሪክና ወንጀሉ ግን ተመሳሳይ ብቻ ሳይሆን አንድ አይነትም ጭምር ነው ምንም የማያውቁ ህጻናት ላይ በጭካኔ እጅ ማንሳት እጅግ ዘግናኝና ፍጹም ሰብአዊነት የሌለበት አጸያፊ ተግባር መሆኑ እንዳለ ሆኖ በእንዝላልነት ከትዳራቸው ውጪ የሚማግጡ ለድርጊቱ መፈጸም መንስኤ የሚሆኑት ወንዶችም ጉዳይ ችላ ሊባል አይገባም እናት ዘጠኝ ወር በሆዷ ተሸክማ በስንት ስቃይ አጥንት ከስጋዋ ተላቆ የወለደቻቸውንና በምድር ላይ ካለ ነገር ሁሉ አብልጣ የምትወዳቸውንና የምትሳሳላቸው ልጆቿ እንኳን በህይወት አጥታቸው እንቅፋት ሲመታቸው ልቧ የሚንሰፈሰፍባት እናት እንደው በምን አቅሟ ይሆን ልጆቿን ቆማመት ቀብረው በጨካኞችና ህሊና ቢሶች የወላድ መሃን የሆነችው እናት ለመሆኑ ምንስ ያጽናናታል ወገኖቼ አንዳንዴ ችላ ያልናቸው ጥቃቅን ነገሮች ቀን ጠብቀው ዋጋ ያስከፍላሉና አደራ ሁላችንም ከፈጣሪ እርዳታ ጋር በማስተዋል ህይወታችንን እንምራ እያልኩኝ የዛሬውን መርሃ ግብር በዚህ ላጠናቅ ለህፃናቱ ወላጆችና ቤተዘመድ ሁሉ መጽናናትን እየተመኘው እግረ መንገዴን መረጃውን ላደረሱን የህግ አካላት ምስጋናን አቀርባለሁ በተጨማሪም ወንጀለኛው ተገቢውን ቅጣት ያገኝ ዘንድ ስራችሁን አጠናክራችሁ ቀጥሉ የሚል መልእክቴን በማስተላለፍ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን የቆያችሁትን የየኛ ቲቪ ቤተሰቦች ከልብ አመሰግናለሁ ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ትራሀሳ ጽሃ ነበርኩኝ ሀሳባችሁን በኮመንት ገጻችን ላይ አካፍሉን እንዲሁም ሰብስክራይብ በማድረግ የየኛ ቲቪ ቤተሰብ ያልሆናችሁ ቤተሰብ ሁኑን እላለሁ በቀጣይ በሌላ ፕሮግራም እስከምንገናኝ ቸሪክ ጠመን